የአዲስ ቱሞሮ ልዩ የኢኮኖሚ ዞን ለመዲናዋ አዲስ ገጽታን ከማላበስ ባሻገር ዓለም አቀፍ ተወዳዳሪነቷን የሚያሳድግ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ ገለጹ። የአዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በዛሬው ዕለት ተጀምሯል። በአዲስ አበባ ጎተራ አካባቢ የሚገነባው ፕሮጀክት ከተማ አስተዳደሩ ከቻይና ኮሙኒኬሽን ኮንስትራክሽን ኮርፖሬሽን ጋር በመተባበር የሚከናወን መሆኑም ተገልጿል። የግንባታ ፕሮጀክቱ የመኖሪያ ቤትን ጨምሮ ሞሎች፣ የንግድ ማዕከላትና ሌሎች አገልግሎት መስጫ ተቋማትን ያካተተ መሆኑም ታውቋል። በዚሁ መርሃ ግብር ላይ በመገኘት ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አበቤ የአዲስ ቱሞሮ ልዩ የኢኮኖሚ ዞን ለከተማዋ አዲስ ገጽታን ከማላበስ ባሻገር ዓለም አቀፍ ተወዳዳሪነቷን የሚያሳድግ ነው ብለዋል። ልዩ የኢኮኖሚ ዞኑ ንግድን በማሳለጥ ዓለም አቀፍ የግብይት ማዕከል በመሆንና የተለያዩ ማህበራዊ አገልግሎቶች የሚሰጡ መሰረተ ልማቶችን ያካተተ ዘመናዊ ከተማ መሆኑ ተጠቅሷል። ዛሬ የምናስጀምረው የአዲስ ቱሞሮ ኢኮኖሚ ዞን ፕሮጀክት ደግሞ በከተማችን ውስጥ አዲስ ከተማን የመገንባት ያክል ግዙፍ ፕሮጀክት ሲሆን እንደ ቀደሙት ፕሮጀክቶች ሁሉ ለከተማችን አዲስ ገጽታን የሚያላብስ ዓለም አቀፍ ተወዳዳሪነቷን የሚያጎላ ተጨማሪ የውበት ምንጭ የሚሆን ሰፋፊ የስራ ዕድል የሚፈጥር ንግድን የሚያሳልጥ ትልቅ ዓለም አቀፍ የግብይት ማዕከልን ለከተማችን የሚጨምር የመኖሪያ ቤቶችና ማህበራዊ አገልግሎቶችን ጨምሮ በርካታ መሰረተ ልማቶችን የያዘ ነው። ከሀገራዊ ለውጡ በኋላ የፕሮጀክቶች ግንባታ ጥራት፣ ፍጥነትና የመፈጸም አቅም በላቀ መልኩ ማደጉን ጠቅሰው የነዋሪዎችን ሕይወት የቀየሩ በርካታ ፕሮጀክቶች ተጠናቀው ለአገልግሎት መብቃታቸውንም ተናግረዋል። አዲስ አበባን እንደ ስሟ አዲስና ውብ ከተማ ለማድረግ በመንግስት የተለያዩ የልማት ስራዎች የተከናወኑ መሆኑን ጠቅሰው በተጠናከረ መልኩ የሚቀጥል መሆኑንም አረጋግጠዋል። ባለፉት የለውጥ ዓመታት ፕሮጀክቶችን በፍጥነት እና በጥራት ገንብተን ለህዝባችን አገልግሎት ያበረከትንበት ከመሆኑም በተጨማሪ በተግባር ትምህርት እየወሰድንበት ፕሮጀክቶችን የመፈጸም አቅማችን በእጅጉ እየጎለበተ የሄደበት ነው። ፕሮጀክቶችም በፍጥነትና በጥራት ጨርሶ ሌላ መጀመር የሀገራችን ግንባታ አካል መሆኑን በመረዳት በማያቋርጥና ቀጣይነት ባለው የተግባር ሂደት ውስጥ ገብተናል። የቻይና ኮሙኒኬሽን ኮንስትራክሽን ኮርፖሬሽን ምክትል ፕሬዚዳንት ቼን ዦን አዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታ በጥራትና ፍጥነት ይጠናቀቃል ብለዋል።